سلام يتكبراتو بيتسابوچي بزاري فيديو لي بطام يتقماچون حسابوچ اناناسالن يتكبراتو بيتسابوچي بزاري فيديو لي ما نساچون حسابوچ كاياچو كسماچو بهالا لليلوچ هيتوچم شير مدرگاچون اتسنكو انزين حسابوچ مسمات بچا سايهون متكبر اجيگاس فلاگينو يهن باهري متتايوبت كهونه جيزيشن وطاتنتشن سلامشن لتاترفي گبال انزي باهرياتوچ انزي ملكتوچ كقاي مسمر يالفو ناچو ማስጠንቀቂያ ቃ ምልክቶች ናቸው እነዚህ መታዩ ከሆነ ዞር ማለት ወደ ራስ መመለስ እጅግ በጣም አስፈላጊ ነው በዛሬ ቪዲዮ ለምሰማችሁ ሐሳቦች ለብዙዎቻችሁ ውስጣችሁ ላይ ለሚፈጠሩ ቅሬታዎች ግራ መጋባቶች ምላሽ ይሆናሉ ብዬ ተስፋ አደርጋለሁ እኛው የዶክተር አበሻ ኢንፎለት ቻናል ነው ቻናሉን ሰብስክራይብ ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ የመጀመሪያው እህቴ ይችላል ለቲው ማይገባ ሊሰመርበት ሚገባ አንደኛው ባህሪ ምልክት ከኔና ከሷ ማንን ትመርጣለህ ከኔና ከነሱ ማንን ትመርጣለህ አይነት ግራ መጋባት ውስጥ ሚከትሽ ወንድ ይሄን ስንተነት ነው በብዙ መንገድ ለናዩን ይችላልን በጠንቃቄ ስሙኝቶች ይሄን ስሜት መፍጠር በብዙ መንገድ ሊተረጎም ይችላል ወንድ ልጅ ይሄን ስሜት በሚከተሉት ሁኔታዎች ውስጥ ሊፈጠርብሽ ይችላል አንቺ ራስሽን የሱ ፍቅረኛ ሆነሽ ለመቀጠል ከሱ ጋር አብረሽ ለመቀጠል ከሱ ጋር አብረሽ ፍቅር ግንኙነት ውስጥ ለመግባት ራስሽን ከሌሎች ሴቶች ጋር እንድታወዳድሪ ማወዳደር ማለት ከኔና ከነሱ ወይሷን ምረጥ ወይኔን ምረጥ ወይኔን ምረጥ ወይነሱን ምረጥ አይነት ግራ መጋባት ውስጥ ሚከተሽ ወንድ በሚከተሉት ሁኔታዎችና ዑደቶች ውስጥ ወደነዚህ ባህሪ ሊከተሽ ይችላል ለምሳሌ የመጀመሪያው ካንቺ ጋር ፍቅር ጀምሯል ከድሮ ፍቅረኛው ጋርም ጓደኛ ነው ለምን ስትሉት አይ በህትነትና በወንድምነት መቀጠል ፈልገን ነው ካንቺ ጋር ፍቅር ግንኙነት ጀምሯል ፍቅረኛሽ ነው የድሮ ፍቅረኛ እንዳለው ታቂያለሽ ግን ከድሮ ፍቅረኛው ጋር ደግሞ አሁንም ጓደኛ ነው ለምን ጓደኛ ሆንክ ለሚለው ጥያቄ የተድ በሰበሰ ምላሽ አለ ምንድነው ምላሹ በህትነትና በወንድምነት መቀጠል ፈልገን ነው ይሄ በቀጥታም ይሁን በተዘዋዋሪ አንቺ ራስሽን ወደ ውድድር ውስጥ እንድትከች ያደርግሻል እንዴት ነው ወደ ውድድር ውስጥ ሚከትሽ ላንቺ የሚሰጥሽን ጊዜ ለሷም ይሰጣል ላንቺ የሚኖረውን ስሜት ለሷም ይሰጣል ግን እሱ ያላለው ከሷ ጋር ጓደኛ ነኝ ነው ጓደኝነቱ ምን አይነት ነው በህትነትና በወንድምነት ነው የሚታየው ነገር ግን እንደዛ አይደለም ላንቺ የሚሰጥሽ ስሜት ላንቺ የሚሰጥሽ ጊዜና ካንቺ ጋር ያለው ቁርኝነት ከሷም ጋር አለ ይሄ ስሜት አንቺ ጋር ምን ይፈጥራል ወይኔን ምረጥ ወይሷን ምረጥ አሁንም ግለሰቡ ከሷ ጋር በወንድምነትና በህትነት መቀጠል አለበት መቀጠል የለበትም ሌላ ጉዳይ ነው ግን በህትነትና በወንድምነት ከመቀጠላት ሴት ጋር ለዛውም የድሮ ፍቅረኛ ከነበረችው ሴት ጋር ላንቺ የሚሰጥሽን ስሜት ይሰጣታል ላንቺ የሚሰጥሽን ጊዜ ይሰጣታል ላንቺ የሚሰጥሽን እንክብካቤ ይሰጣታል ላንቺ እንደሚጨነቀው ለሷም ይጨነቃል ይሄ ግን አግባብ አይደለም ሁለተኛ አንቺ ጋር ፍቅር ጀምሯል አሁንም ፍቅር ትጀምራላችሁ ለክ ሲቋረጥ ካንቺ ጋር ያለው ፍቅር ግንኙነት ሲቋረጥ ስትጋጩ ሳትግባቡ ስትቀሩ ወዲያው ካንቺ ጋር ከመለያየቱ ካንቺ ጋር እንደተጣላ ሌላ ፍቅረኛ ይዟል ከዛ ደግሞ ከሷ ጋር ሳይግባባ ሲቀር ሳይጣጣም ሲቀር ተመልሶ ወደ አንቺ ይመጣል ይሄ ግለሰብ ከሷ ጋርም አላቋረጠም ካንቺ ጋርም መሆን ይፈልጋል ካንቺ ጋር ሲጣላ ሳይግባባ ሲቀር እሷ ጋር ነው የምታገኘው ከሷ ጋር ነው የሚሆነው ከሷ ጋር ሳይግባባ ሲቀር ካንቺ ጋር ነው የሚሆነው አሁንም ውድድር ውስጥ ከተውሻል ግለሰቡ ግን ካንቺ ጋር መሆን እንደሚፈልግ ባህሪያትን ምልክትን ያሳይሻል አንቺ እንደሚወድሽ እንደሚያፈቅርሽ ይነግርሻል ይሄ ጤናማ ስሜት አይደለም ሁለተኛ ያንቺ ፍቅረኛ ነው ግን ከሌሎች ሴቶች ጋርም ግንኙነት አለው ለምን ስትሉት አንደኛ እነሱ አስቸግረውኝ ነው እኔ ስርቃቸው ሊተውኝ አልቻሉ ከፍ ሲል ደግሞ እኔ እኮ አንቺን ነው መወደው ከነሱ ጋር መሆነው እንዳይከፋቸው ነው አንድ አከባቢ ስለምንኖር ነው ዝምብዬ ነው
كان السوق جزئين ما سالفوا أنا سميت فترة بشار عاونا مه سميت من أنا سميت ناوي هي سميت لانشي مسات أو نأكل جزئ لانشي مسات أو نكب كابي لنزي سيتوش مسات عند عندي كفصيل لانشي كم مسات أو سميت ناكبروت بلاي لنزي سيتوش مسات كان السوق يا زون كترو كم مسرس كانش قال لون كترو بسرس يكلوال አሁንም ግን ይሄ ግለሰብ አንቺን እንደሚያፈቅርሽ ነግርሻል ላንቺ ተሻለ ስሜት እንዳለው ይነግርሻል ይሄ ነገር በተዘዋዋሪ አንቺ ራስሽን ከሌላ ሴት ጋር እንድታወዳድሪ እየገፋሽ ነው ማለት ነው ያ ማለት እሱ መራጭ እናንተ ተመራጭ አይነ ስሜትን እየፈጠረም ይሄ ደግሞ የጤናማ ፍቅር ምልክት አይደለም በሁለት ጾታዎች ተቃራኒ ጾታዎች መካከል የሚኖር የተስተካከለ የመፈላለግ ስሜት ባህሪ ምልክትም አይደለም አራተኛ ካንቺ ጋር ፍቅረኛ ነው በተመሳሳይ ደግሞ ሌላ ቀምጣለችው ለምን ለሚለው አንቺ ጥያቄ አንደኛ አንቺ ስለማትረጂ ነው ይልሻል ከፍሲል አንቺ እንደ ፍቅረኛሽ የምፈልገው ነገር ስለማታሟይልኝ ነው ይልሻል እዚህ ላይ መጥቀስ መቻላቸው ሌሎች ብዙ ሐሳቦች ይኖራሉ በአጠቃላይ ግን እህቶች እናንተን አንቺን ከሌላ ሴት ጋር እንድታወዳደሪ እኔ መጥነዋለሁ ወይስ አልመጥነውም የሚል ስሜት ውስጥ እንድትገቢ ከኔና ከሷ ማንን ትመርጣለህ ማንን ታፈቅራለህ ወደሚል ንጽጽራዊ ሐሳብ ውስጥ እንድትገቢ የሚገፋሽ ጫናም ያደርግብሽ ወንድ ቢቀርብሽ ይሻላል ምክንያቱም ይሄ ጤናማ ስሜት አይደለም ይሄ ግለሰብ ልቡ የተስተካከለ አይደለም ልቡ ውስጥ ያለው ፍላጎት ጤናማ አይደለም ይሄ ግለሰብ ተወስኖ የሚቆይ አይነት ሰው አይደለም አንቺን ከሌላዋ ሴት ጋር ማወዳደር ጀመረበት ሰዓት ላይ ከዚችና ካንቺ ማን ይሻለኛል ማንን ልምረጥ አይነት ስሜት ውስጥ የገባለት አንቺም ጋር ይፈጠራለት በዛ ቅጽበት ይሄን ሰው ከህይወትሽ አውጪው ሰዎች በባህሪያቸው ማወዳደር ይጀምሩለት ውሳኔያቸው ቀጣይ ውሳኔያቸው ምን ሊሆን እንደሚችል አይታወቅም ቀጣይ ውሳኔው ምን ሊሆን እንደሚችል ከማይታወቅ ሰው ጋር ደግሞ አብሮ መቀጠል በጣም ከባድ ነው ምክንያቱም ልብ በቀላሉ ይሰብራል ስሜትን በቀላሉ ይጎዳል ለምን እነዚህ ሰዎች ቀጣይ ውሳኔያቸው ቀጣይ የሚያደርጉት እያንዳንዱ ነገር የናንተን ስሜት ያገናዘበ አይደለም የናንተን ስሜት ያላገናዘበ ውሳኔና ድርጊት ደግሞ የናንተን ስሜት ለመጉዳት በጣም ይቀርበ ነው ስለዚህ እቴ አንቺን ከሌላዋ ሴት ማወዳደር ጀመረለት ያን ስሜት አንቺ ላይ ፈጠረለት ራስሽን ውድድር ውስጥ እንዳታስገቢ በዚህ አይነት ስሜቱ ሲያስገባሽ በገዛ ፍቃድሽ ከዚህ ሰው ራቂ ኤን ሰው ከህይወትሽ አውጪ አንቺ ሁለተኛ ምርጫ ምትሆኝበት ተጠባባቂ ምትሆኝበት ምንም ምክንያትም ጤናማ መንገድም የለም አንቺ ሁለተኛ ምርጫ ብቻ አይደለም አንደኛ ምርጫ መሆንሽም ጤናማ አይደለም አንቺ ልትሆኚ የሚገባው ብቸኛ ምርጫው ነው አንቺ እኮ መጀመሪያ ምርጫ አይነሽ አንቺን እኮ ነኝ በጣም ወደው አንቺን ነው በጣም እኔ ማፈቅረው ጤናማ አይደለም እሱ ይበልጥ ጤናማ ስሜት እንዳይፈጥርላችሁ ፍቅረኛ የምትዩ ሰው አንቺን እኮ ነው ይበልጥ ወደው ላንቺ እኮ ነው ተለየ ስሜት ያለኝ አንቺንሽ መጀመሪያ ምርጫ ይካለ ሌሎች ምርጫዎች አሉት ማለት ነው እኮ ለምርጫዎች የሚኖረው ስሜት ከፍም ይበል ዝቅም ይበል ይሄ ግለሰብ ብዙ ምርጫዎች አሉት ማለት ነው ብዙ ምርጫዎች እንዳሉት የተገነዘበው ሰው ደግሞ ምን አይነት ስሜት እንደሚፈጠር አይተናል ብዙ ምርጫዎች ያለው ሰው ለምርጫዎቹ ክብር አይኖረውም ለምርጫዎቹ ደንታም አይኖረውም እኔ ብዙ ምርጫ ካለኝ ለእያንዳንዱ ምርጫዎቼ ክብር ስሜት ሊኖረኝ አይገባም መወስነው ውሳኔ ምርጫዎችን ያካተተ ሊሆን አይችልም ብዙ ምርጫ ካለኝ ይሄ ቢሄድ ያለኝ ብያምናለሁ የመከፈስ ስሜት ይፈጥርብኛል ልቤ ላይ ተራራ የሚያክል መከፈስና ቲቪቲ ይፈጠርብኛል ምክንያቱም ብዙ ምርጫ አለኛ አንቺ አልፈልግም ብቻኝ አይደንቀኝም እንዲህ አይነት ስሜት የሚፈጥሩ ወንዶች በቀላሉ የሴቶችን ቀልብ የሴቶችን ስሜት ይይዛሉ ምክንያቱም ሴቶች የሚረዱት ይሄ ግለሰብ ለኔ ተሻለ ምርጫ አለው ለኔ ተሻለ ምርጫ ካለው ደግሞ እኔን ይወደኛል ማለት ነው
ያስመት ሌሎች ምርጫ እንዳሉት ካንቺዎች ሌሎች ሴቶች ጋር በተመሳሳይ መንገድ ግንኙነት እንዳለው እንዳታዩና በታዩም ይችላል እንድትሉ ስሜትን ይፈጥርባችኋል ያ ደግሞ ተገቢ አይደለም አስተውላችሁ ቆነ እንዲህ አይነት ስሜት ያላችሁ ሰዎች በጣም ትቢተኛ ናቸው በጣም ራሳቸውን ያዋደዳሉ አንድ ስልክ ደውለው ለእናንተ ካላነሳችሁ እናንተ በቀጣይ አራት ጊዜ ደውላችሁ ላያነሱ ይችላሉ ለምን ለሚለው እናንተ ጥያቄ ምላሻቸው ደውዬልሽ እንዴት ስልኬን አላነሳሽም በቀላሉ ፍክክር ታይባችኋላችሁ እናንተ ትንሽ ጥፋት ካጠፋችሁ የነሱ በጣም የባሰንም ይሆነው እየተጻጻፋችሁ የሆነ ነገር ብለዋችሁ ስራ ይዛችሁ ሊሆን ይችላል ሳይመቻችሁ ቀርታችሁ ሊሆን ይችላል ስልካችሁ እናንተ ጋር ሳይሆን ቀርቶ ሊሆን ይችላል አንድ ደቂቃ ቆይታችሁ ከመለሳችሁ እነዚህ ሰዎች አያወራችሁም ወይም ደግሞ ነገ ይሆናል ምላሽ የሚሰጣችሁ ቆይቶ ይሆናል ምላሽ የሚሰጣችሁ በጣም በቀላሉ የፉክክር ስሜትን ታዩባችሁ አላችሁ ለምን ብዙ ምርጫ አላችሁ ለእናንተ ብዙም ደንታ የላችሁ እንዲያይነት ነገር ደግሞ ብዙ እህቶች እንዲነቁ ሳይሆን የሚያረጋቸው ይበልጥ በግለሰቡ እንዲብሰለሰሉ ግለሰቡ ሲርቃቸው ሲቆራባቸው ግለሰቡ እግር ስር እንዲወድቁ ያስገድዳቸዋል እሱ ግን ተገቢ ስሜት አይደለም ካለመረዳትና ካለመገንዘብ ነው ይሄ ግለሰብ ምን አይነት ጨዋታ ነው እየተጫወተ ያለው ለስሜት ያክብሮት እየሰጠ ነው ወይ እንደ ምርጫው ነው እየቆጠረኝ ያለው እንደ ብቻኛ ምርጫው ነው እየቆጠረኝ ያለው ወይንስ ደግሞ እንደ ኦፕሽን ነው ያየኝ ያለው እንደ ሁለተኛ ምርጫ ሶስተኛ ምርጫ አንደኛ ምርጫ ሰዎች ብዙ ምርጫ ካላቸው ለአንደኛ ምርጫቸው የተሻለ ስሜት ሊኖራቸው ይችላል አንደኛው ምርጫ ለመሳካቱ ግን የመጀመሪያ ምርጫ ላይ እንዲጽሩ ያረጋቸው ያ ካልተሳካ ወደ ሁለተኛ ምርጫ ነው የሚዞሩት አንድ ምርጫ ብቻ ያለው ሰው ግን ያን ምርጫ አጥብቆ ይዛል ስተት አይሰራም ብቻኛው ምርጫው ነው መሆን ያለብሽ እንጂ የመጀመሪያ ምርጫ መሆንሽ ጤናማ ስሜት ሊሰጥሽ አይገባም እንድትደሰች ሊያረግሽ አይገባም ሌሎች ብዙ ምርጫዎች አሉት ካንቺ ጋር ካልተሳካ ይሄ ግለሰብ ወዲያውኑ የሚዞረው ብዙ ጊዜ ለዛ ነው እነዚህ ሰዎች ፍቅር ግንኙነት ውስጥ ገብተው ለከናንተ ሲለዩ ብዙም የመጎዳት ስሜት አይሰማቸውም ከናንተ ጋር ተለያይተው ወዲያው ሌላ ፍቅር ውስጥ ይገባሉ ሌላ ፍቅር ውስጥ የገቡት እነዚህ ግለሰቦች አዲስ ፍቅር መስረተው ወይም ደግሞ ተግባብተው እንደ አዲስ ተዋውቀው አይደለም እንደው ከሚያውቁት ሰው ጋር ነው እንደ ምርጫ ያዙት ሰው ስለነበረ ከናንተ ጋር ሲለዩ ወደ ሁለተኛ ምርጫቸው ሄዱ እንጂ አዲስ ፍቅር ጀምሮ አይደለም ከናንተ ጋር ከመለያየታቸው በአንድ ሳምንት ውስጥ ሌላ ፍቅር ውስጥ የገቡት ከናንተ ጋር ከመለያየታቸው በአንድ ሳምንት ውስጥ አዲስ ትዳር ያዙት ከናንተ ጋር ከመለያየታቸው በአንድ ሳምንት በሁለት ሳምንት ውስጥ ሌላ ህይወት ውስጥ በአንድ ይዘለው የገቡት ያ ህይወት አዲስ የጀመሩት ሳይሆን ድሮ የነበራቸው ከናንተ ጋር ያለ ግን እንደመጠባበቂያ ያያዙት ምርጫቸው ስለነበረ ከናንተ ጋር ያለው ነገር አለሳካ ሲላቸው ወደዛ ገቡ እናንተ ግን ተቸግራችኋል ከዚህ ስሜት ለመውጣት ከዛ ግለሰብ ጋር ያሳለፋችሁት ግዚያቶች መልካም ስሜቶች ካይምሮቹ አንውጣ ብለዋችኋል እናንተ ግለሰብ ብቻኛ ምርጫችሁ ነበር ለዛ ነው ይሄን ግለሰብ መልቀቅ መተው ይከብራችሁ ያ ደሞ ትክክል አይደለም እህቴ አስምሪበት የግለሰቡ የመጀመሪያ ምርጫ ሳይሆን ብቻኛ ምርጫ ነው መሆን ያለብሽ ብዙ እህቶች ያልተረዱት ይሄ ነው የመጀመሪያ ምርጫ መሆን የተለየ ስሜት ሊፈጥርልሽ አይገባም ብቻኛ ምርጫ መሆን ብቻ ነው ይሄ ግለሰብ ላንቺ ትክክለኛ ስሜት እንዳለው ሊገልጽልሽ ይችላል ላንቺ የሚሰጠውን ስሜት ላንቺ የሚሰጠውን አክብሮት ላንቺ የሚሰጠውን እንክብካቤ በተመሳሳይ መንገድ ለሌሎች ሴቶች የሚሰጥ ከሆነ ይሄ ጤናማ አይደለም እህቶች አንድ ነገር እንደተረዳችሁ ተስፋ አረጋለሁ ምነግራችሁን ነገሮች ከልባችሁ እንደምትሰሙኝ ተስፋ አረጋለሁ በምነግራችሁ ነገሮች ውስጥ እንደምትማሩ ትልቅ ተስፋ አለኝ ከምንም በላይ ግን ምነግራችሁ ነገር በተግባር ላይ ብታውሉት መልካም ነው ስለሚጠቅማችሁ ማነሳቸው ሐሳቦች እንደማይጎዳችሁ 100% እርግጠኛ ነኝ ማይጠቅማችሁን ፍቅር ህይወታችሁን የሚያደፈርስ የሚያጠለሽ ሳይሆን ጤናማ ፍቅርን የሚያበረታታ ጤናማ ያልሆነ ፍቅርን ደግሞ ራሳችሁን ከእንዲያነት ፍቅር እንድታወጡ እንድታድኑ የሚረዳችሁን ምክሮች ብቻ ነው ማመጣላችሁ የሚጎዳችሁን ነገር ይዣል መጣም ስለዚህ ባካችሁ መመክራችሁን ነገር በተግባር ላይ አውሉት ባንድ ጆሮ ሰምታችሁ በሌላ ጆሮ መታፈሱ ከሆነ ጊዜ ማባከኑ አስፈላጊ አይደለም መስማታችሁ ጥቅም የለው ይሄን ቪዲዮ ለሌሎች እህቶች ሼር እንድታደርጉልኝ በትህትና ጠይቃለሁ
በዛሬው ቪዲዮ ላይ መልካም ምክር መልካም ትምህርት አግኝታችሁበታል ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች የኛው የዶክተር አበሻ ኢንፎሎት ቻናል ነው። ቻናሉን ሰብስክራይብ ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ። ባይ።